بسم الله والحمد لله والصلاة والسلام على رسول الله وبعد يتودداتشو مسلمون دموشينا هتوتي السلام عليكم ورحمة الله وبركاته إن شاء الله بزاريو يا عقيدة نزبزر سامنتاي بروغراماتشين يمنايو أبو حيدر بمالت يمتاوكو وهابي كشيخ አባድር ጋር በፓልቶክ ባደረጉት ክርክር ላይ ማለት ነው። ያው ፓልቶክ ላይ አድሚኑ የነበሩት ከዋህቢዎች በመሆናቸው ኤዲት አድርገው ለከኛ ከኛ ከአህልሱና ወልጀማዓ ወክለው የቀረቡት ሼክ አባድር ምንም እንዳልመለሱ በማስመሰል እንዲሁም እነሱ ደግሞ እንዳሸነፉ በማስመሰል ኤዲት አድርገው ለቀዋል። ይህም ደግሞ እኛ ጋር ደርሷል። ኢንሻአላህ እያንዳንዱን ኤዲት አድርገው ያቀናበሩትንም እያቀረብን የተናገረውን ወሃቢዩ አቡ ሃይደር የተናገረውን ንግግር እያቀረብ ማለትም አምታቻዎቹን እኛ አህልሱና ወልጀማዓ በምን አይነት መልኩ እንደምንመልስላቸው እና ያላን ከመረጃ ጋር ማለት ነው። ለዛሬ በክፍል በዚህ ክፍል ማለት ነው የምናየው አልከላም ወይም ደግሞ ለአላህ ሱብሃነሁ ወተዓላ واجب كون لت بحرياتوچ مكاكل ك13 معناتنو አንደኛው الكلام ነው ንግግር ነው በዚህ ዙሪያ የተናገረውን ወደ በኋላ ላይ አምጥተን ለሱ መልስ እንሰጣለን። ነገር ግን መጀመሪያ ላይ የሙስሊሞች አቂዳ በዚህ ዙሪያ ላይ ምንድነው የሚለውን ነገር ባጭሩ ለማየት እንሞክራለን። ሙስሊሞች የምናምነው አላህ ሱብሃነሁ ወተዓላ በንግግር ባህሪ እንደሚገለጽ ነው። ነገር ግን እኛ የምናምነው ልክ እንደ ወሃቢዎች የአላህ ንግግር የፍጥረታትን ንግግር ይመስላል ብለን አይደለም። ዑለሞች ምን ይላሉ? የተውሂድ ዕውቀት علم الكلام በመባል ይታወቃል ይላሉ። ይህም ደግሞ ስያሜ ያገኘው አሉ አንዳንዶቹ ምን ይላሉ? አብዛኛው خلاف ያለው ከአላህ ባህሪያቶች መካከል አንደኛው መናገር ነውና ከዚህ ጋር በተያያዘ መልኩ خلاف በመብዛቱ የተነሳ علم الكلام ሊባል ቻለ ይላሉ የተውሂድ ዕውቀት። እና በዚህ ላይ መጀመሪያ ማወቅ ያለብን ሶስት አይነት አቋም አለ። ማለትም የአላህ ባህሪ ከሆነው ንግግር ጋር የተያያዘ ማለት ነው። እሱም ምንድነው? አንደኛው የአህል ሱና ወልጀማዓዎች አቋም ነው። ሁለተኛው ደግሞ የወሃቢዎችና የመሰሎቻቸው አቋም ሲሆን ሌላኛውና ሶስተኛው ደግሞ የሙዓተዚላዎች ወይም የሙዓጥላዎች አቋም ነው። የሙዓተዚላዎች ወይም የሙዓጥላዎች አቋም ስናይ ምንድነው የሚሉት? አላህ ሱብሃነሁ ወተዓላ እንደዚህ ላሉ በጭራሽ ንግግር የሚባል ባህሪ የለውም በንግግር አይገለጽም ነው የሚሉት። ይሄ ነው እምነታቸው። እንዲሁም ደግሞ የወሃቢዎች አቋም ወይም ደግሞ የወሃቢዎች ደግሞ እምነት ደግሞ ምንድነው? አላህ ሱብሃነሁ ወተዓላ ይናገራል ይላሉ። ነገር ግን ከዛ በተቃራኒ ምን ይላሉ? ይናገራል ነገር ግን እንደዚህ ይላሉ የሱ ንግግር የኛ ንግግርን ይመስላል ይላሉ። ማለትም እንደዚህ ይላሉ አላህ ሱብሃነሁ ወተዓላ ይናገራል ንግግሩ ልክ እንደ ፍጡራን በፊደላት በድምጽ እንዲሁም ደግሞ በቋንቋና እንዲሁም ደግሞ በማረፍ አንዳንዴ ዝም በማለት አንዳንዴ በመናገር ይገለጻል ነው የሚሉት አዑዙ ቢላሂ ተዓላ። ነገር ግን እኛ ደግሞ የሙስሊሞች አቋም ምንድነው? እኛ እንደነ ሙዓተዚላዎች ምን አንልም? አላህ በንግግር አይገለጽም አንልም። ይልቁንስ ለክ አላህ ለራሱ
እንዳረጋገጠው እኛም ለአላህ የንግግር ባህሪ እናረጋግጣለን። አላህ ሱብሓነሁ ወተዓላ ይናገራል፣ በመናገር ይገለጻል። ነገር ግን እንደ ዋሃቢዎች ደግሞ ከፍጡራን ጋር አላህን አናመሳስልም። ይልቁንስ እምነታችን አላህ ይናገራል፣ ነገር ግን የፍጡራንን ንግግር አይመስልም ነው። አላህ ይናገራል ያለ ፊደል፣ ያለ ቋንቋ፣ ያለ ድምፅ። የአህሉ ሱና ወልጀማዓ ዑለሞች ምን ይላሉ? አላህ ሱብሓነሁ ወተዓላ በንግግር ባህሪ እንደሚገለጽ መረጃችን እንደዚህ የሚለው የቁርአን አንቀጽ ነው ይላሉ። ወከለመ አላሁ ሙሳ ተክሊማ ሱረቱ ኒሳ ላይ 164 አንቀጽ ላይ አላህ ሱብሓነሁ ወተዓላ ሲነግረን አላህ እኮ ነቢዩላህ ሙሳን ንግግርን አናግሯቸዋል የሚለው የቁርአን አንቀጽ መረጃችን ነው አሉ። ይህም የሆነው አሉ ዑለሞች አላህ ሱብሓነሁ ወተዓላ أزال الحجاب المعنوي المانع من سماع كلامه الذاتي عن سمع موسى عليه السلام. الله سبحانه وتعالى معنوي هنا من حجاب ما لتم نبي الله موسى عليه السلام يا الله أزلي هنا ونقرون إن ديسموا يمي كلكلون ما لنا حجاب أنا صلى تشونا فسمع كلام الله الذاتي الأزلي የአላህን አዘሊ አበዲ መጀመሪያም መጨረሻም የሌለውን የአላህን ንግግር እንዲሰሙ አደረጋቸው አሉ። አለዚ ለይሰ ሐርፈን ወላ ሶውተን ወላ ሉጋ፣ ያም የአላህን ንግግር ማለትም ሐርፍን ፊደላት ያልሆነው ወላ ሶውተን እንዲሁም ድምፅ ያልሆነውንና እንዲሁም ወላ ሉጋተን ቋንቋ ያልሆነውን የአላህን ንግግር እንዲሰሙ አደረጋቸው። ولا يبتدا ولا يختتم عندهم بمجمر مهنا بمجرس ما يجلسون يا الله النغغر سموا كذام ففهم منه موسى ما فهم كذام كالله ازلي يهنون النغغر سمتو يترددن تردد الى العلماء فتكليم الله ازلي وموسى وسمعه كلام الله حادث من يلالو يا الله سبحانه وتعالى نغغر ازلي نو مجمريا يلوم نغير كن نبي الله موسى نا يساچو مسماتسا كغزي بوحالا يتگنيه نو فطور نو يلالو انام يي قران انقص الله سبحانه وتعالى بنغغر باري اندميگلص يمياساي نو قالو نغير كن الله سبحانه وتعالى ينغرال سيبال لكن ده فطوران ايدلم مكنياتوم الله بالقران من بلونال ليس كمثله شيء السوني ممثل من النجر بجراش يلم بلونا النام على النوم إن يعني النجر على المسالي في دلاتنا نتكام على قوانقوشنا نتكام على عند يوم دمو دنس نتكام على المساري وشنا نتكام على المساري قرورو ملاس ترسوش كنفروش النزيه نجراتوش باند لاي تساباسبو على النوم አንዱ ካንዱ ጋር በመገጫጨት የተለያዩ ቋንቋዎች በተለያዩ ቋንቋዎች እናገራለን እንዲሁም ደግሞ የተለያዩ ድምጾችን እናወጣለን ማለት ነው። ነገር ግን አላህ Subhanahu Wa Ta'ala በእነዚህ አይገለጽም፣ ከዚህ የተጠራራ ጌታ ነው። ምን ይላሉ? كلام الله تعالى الذي هو صفة من صفات الثابتة لذاته الأزلي الأبدي أزلي لا ابتداء له. ምን ይላሉ? ከ13ቱ ለአላህ ሱብሃነሁ ወተዓላ ማለት ነው ዋጅብ ከመሆኑለት ባህሪያቶች መካከል አንዱ የሆነው ንግግር የንግግር ባህሪ አዘልይ ነው፣ መጀመሪያ የለውም ልክ እንደ ተቀሩት ሲፋቶች ማለት ነው። ለምሳሌ ከባቂ ሲፋቲሂ ተዓላ ሚን አልሐያቲ ወልዒልሚ ወልቁድረቲ ወሰምዒ ወልበሰር ፈኢንሃ አዘልያ። ምን ይላሉ? አላህ ሱብሃነሁ ወተዓላ ምንድነው የንግግር ባህሪ ያለው የንግግር ባህሪው ልክ እንደተቀሩ ባህሪያቶቹ መጀመሪያ መጨረሻም የለውም። ልክ ለምሳሌ ህያውነቱ የአላህ ህያውነት መጀመሪያ መጨረሻም እንደሌለው ሁሉ የአላህ አዋቂነቱ መጀመሪያ መጨረሻም እንደሌለው ሁሉ የአላህ ቻይነቱ ሰሚነቱና ተመልካችነቱ ልክ እነዚህ ሁሉ መጀመሪያ መጨረሻም እንደሌላቸው ሁሉ እነዚህ ባህሪያቶቹ እንዲሁም የንግግር ባህሪው መጀመሪያም ሆነ መጨረሻ የለውም ይላሉ።
وذلك لأن الذات الأزلية لا تقوم به صفة حادثة مكنياتهم أزلي هنو يا الله وهم جيتنتو مالتنو بج الراش بمن دي قلت أجلم أديس وهم دمو فطور بهنا بهاري لقلت سلام أجل مالنو من الالو فيعلم من ذلك سلازيه كذيه من التاوك الالو أن كلام الله الذاتية لا يبتدأ ولا يختتم من هذا اللهم يا الله نقول يمي جمرنا يمي جرس هذا اللهم مالتنو وليس حروفا متعاقبة عندهم دمو في دلات ما هذا اللهم عندو عندون يمي كرمو عندو عندون يمي كتلي هنا في دلاتو تشم هذا اللهم نقول عندهم دمو يسبق بعضها بعضا عندهم دون يمكدمو يهونا يا بفدلاتو تشيطة مسارتا إذا لم يأ الله سبحانه وتعالى نقر مكنياتهم لأن الذي يسبق بعضه بعضا يكون حادثا مكنياتهم عندهم دون يمكدمو كهنا مالنا يا نقر من دنو مالتنا فطرنا مالتنا الله سبحانه وتعالى دمو مجراش فطر إذا لم إنما فطرتنا من يلالو عندهم دمو وليس صوتا يحدث من تصادم الاجرام من يلالو يا اكلتوش مغاچت معناتنو يميكست من ادلم دمص بذا بدمص يمناجر ادلم الله سبحانه وتعالى يا الله نغغر من ادلم دمص ادلم اكلتوش لمثالي كلت كنفراچين سيغنانيو معناتنو با يمتلون فيدل تاوقالش لمثالي دمج يوطال معناتنو با يميلو لمثالي لك بندزي عينت ملكوم ادلم يا الله سبحانه وتعالى نغغر اعوذ بالله الله سبحانه وتعالى با دمج با فيدال مناغرا يميسا تملكتو كنيا كفطران قال بمندنو ميلايو من يلالو انديهم يا الله نغغر وليس لغه عربيه ولا غيرها من اللغات من يلالو يا الله نغغر اندزيحو من ايدلم አረበኛ ቋንቋ አይደለም ወይም ደግሞ ሌሎች ቋንቋዎችም አይደለም ያላህ ንግግር ምክንያቱም ለአን ልغات حادثه ምክንያቱም እኮ ቋንቋዎች ምንድናቸው ፍጥረታት ናቸው አላህ Subhanahu Wa Ta'ala ነው የፈጠራቸው ለኛ መግዳቢያ ናቸው እኛ ምን ገለጽባቸው ናቸው እንጂ አላህ Subhanahu Wa Ta'ala የሚገለጽበት አይደለምና ማለት ነው سلا قرآن مهم بجا بيان داداتشن الجلال سلا الله سلا قرآن إنيا من نامنو يا الله نغيقرنو بلنو وهابي يوچ من يلالو يا الله نغيقرنو يلونا نغر قل للا نغر يجعمرالو ولكن من يلالو إيه كو مخلوق آدلم إيه فطور آدلم آزلينا بلو يعملالو أعوذ بالله إيه يتصصتن بكنياتم اللفظ المنزل على سيدنا محمد عليه الصلاة والسلام باللغة العربية المكتوب في المصاحف فهو حادث مخلوق هي مالتنا لنبياتنا عليه الصلاة والسلام يوردو قرآن بعربنا تصفو يمكن يوم مالتنا وهي بيان لنبياتنا الجالو هي من دنو حادث كجزيب ولا يتبين فطورنو انجي أزلي عيدا لم نقردن ليس من تأليف ملك ولا بشر نقردن يسولد يصعفو ويمدمو ملائكا براسو يصعفو بجراش عيدا لم الناس من دنو كان إنما هو مكتوب في اللوح المحفوظ إيه لوح المحفوظ لا يتصعفنو إيه قرآن مالتنو من ديتنو يوردوه من لونسنه جبريل عليه السلام سمع كلام الله الذاتي الذي ليس حرفا ولا صوتا الله سبحانه وتعالى جبريل مالتنو أزلينا مجمريا مجرشا إلى اللون عندهم دمو يالا فدالاتنا يالا دمسوهنو نقرون جبريل اندي ساما درغو مالتن جبريل أزلينا مجمريا مجرشا إلى اللون عندهم دمو يالا حرف يالا دمسوهنو يا الله نقر ساما عندهم كذا من دن تردى ففهم منه الأمر بأخذ القرآن من اللوح المحفوظ كذا من دن يتردى كلوح المحفوظ لي تصفو ينبرون قرآن جبريل عليه السلام عندي وسدنا ثم النزول به على محمد وقراءته عليه إنما
ጅብሪል አለይሂ ሰላም ይሄንን አዘሊ አበዲ ከሆነው ያአላህ ከአላህ ንግግር ይሄንን በመረዳቱ ከለውሐል መህፉዝ ላይ ቁርአንን በመውረድ ለነብዩ አለይሂ ሰላቱ ወሰላም ቀራላቸው። ለዚህም አላህ ሱብሃነሁ ወተዓላ ምን ይላል? إنه لقول رسول كريم رأيكو قرآنكو هم الصحاف مالتنو من دنو إلال لقول رسول كريم مالتن يتكبرو ملئتنيا قال نوسيل من مالتنو مالتن جبريل عليه السلام لنبيات عليه الصلاة والسلام إيك أرالاتشو يوردنو مالتنو ይህንን ሙፈሲሮች በአጠቃላይ ተስማምተውበታል። ምን ብለው? አይ ጅብሪል ጅብሪል ማለት ነው። እዚ ላይ የተፈለገበት ረሱልን ከሪም ብሎ በማለት የተፈለገበት ጅብሪል አለይሂ ሰላም ነው አሉ። ማለትም አይ መቅሩኡ ጅብሪል ጅብሪል አለይሂ ሰላም ማለት ነው። እየቀራላችሁ ለነብዩ አለይሂ ሰላቱ ወሰላም ነብዩ አለይሂ ሰላቱ ወሰላም በዚህ መልኩ የወረደላቸው ነው ማለት ነው እንጂ በጭራሽ አዑዙ ቢላህ በወሃቢዎች አባባል አላህ ቢስሚላሂ ራህማኒ ራሂም ይላል ለነብዩ እየቀራላቸው የወረደ ማለት አይደለም በጭራሽ ማለት ነው። ለዚህም ይሄ አረበኛው የምናየው በጃችን ያለው የቁርአን ምንድነው እንላለን? مخلوق فطور የሆነ ነው እንላለን። ምን የሚል ጥያቄ ሊነሳ ይችላል? እሺ ለነብዩ መሐመድ አለይሂ ሰላቱ ወሰላም የወረደላቸው ቁርአን ይሄ በአረበኛ የወረደው ይሄ ተጽፎ የምናገኘው በየቤታችን ያለው ቁርአን ከላሙላህ ተብሎ ይጠራሉ የሚል ጥያቄ ሊነሳ ይችላል። نعم او ከላሙላህ ብለን ጠራዋለን። الله سبحانه وتعالى بالقران እንደነገረን ብሎናል ስለ ካፊሮች يريدون ان يبدلوا كلام الله እነዚህ ሙሽሪኮች ማለት ነው ይፈልጋሉ ይሄንን በእጃችን ያለውን ቁርአን ማለት ነው ለመቀየር ይፈልጋሉ ብሎ አላህ Subhanahu Wa Ta'ala ነግሮና ይሄ ማለት ይሄ ለነብዩ አለይሂ ሰላቱ ወሰላም ወረደውን ማለት ነው። ይሄ ቁርአን አላህ ዘል ሙነዘል ምን በማለት ተሰይሟል? ከላሙላህ ተብሎ ተጠጣ ማለት ነው። ስለዚህ ከላሙላህ እንላለን። ነገር ግን ምን ማለት አይደለም፣ አላህ በحرف በصوت በአረበኛ ቋንቋ የተናገረው ነው ማለት አይደለም። እናማ ምን ማለት ነው? ይህ እኛ ጋር ያለው በአረበኛ ቋንቋ ተጽፎ በእጃችን ያለው ለነብዩ መሐመድ አለይሂ ሰላቱ ወሰላም የወረደው ይህ ቁርአን ምንን በحرف በድምጽ በቋንቋ የሆነው ማለት ነው። ይሄ ምን ያመለክታል? ያንን ያለ حرف ያለ ድምጽ እንዲሁም ደግሞ መጀመሪያ መጨረሻ ያለውን የአላህን ንግግር የሚያመለክት ነው ነው የምንለው። ኢንሻአላህ አሁን የምናልፈው ወሃቢዩ አቡ ሃይደር ከሼክ አባድር ጋር ባደረገው ክርክር ላይ ስለ ብዙ ርዕሶች አንስተው ነበር። አንደኛው ስለ ከላሙላህ ስለ አላህ ንግግር የንግግር ባህሪ ነው እና በዚህ ላይ የተነሳ እሱም ያምነው ያው አላህን በድምጽ ይናገራል ብሎ እንደሆነ እንዲሁም ደግሞ በፊደላት ይናገራል ብሎ እንደሆነ ነው ይሄንን ተናግሯል። ሪካርዱን አሰማቸዋለሁ ማለት የተናገረውን በድምጽ አቡ ሃይደር የሚባለው ወሃቢ እንደዚህ አለ። እናገር ባህሪ ወይም በቃላት የሚገለጽ ጌታ ነው ማለት ነው። ጌታችን ይናገራል ይገለጻል። ይሄንን እንድትረዳ ነው የምንፈልገው። ይሄንን ንግግር حرفና ሰውትን ያልከው ጌታ አንጥተህ ነው ያልከው ከሐዲስ ይዘን ነው። ነብያችን አለይሂ ሰላቱ ወሰላም ምንድነው ያሉት በሐዲስ ላይ? من قرأ حرفا من كتاب الله ከአላህ መጽሐፍ ከቁርአን አንድ حرف የቀራ ሰው አለ። حرفም የአላህ ነው ምንልህ ለዚህ ነው። من قرأ حرفا من كتاب الله ከአላህ መጽሐፍ አንድ حرف ያነበበ ሰው ሐሰነቱን ወልሐሰነቱ بعشر امثالها ስለተባለ እንደዚሁ ደግሞ نعم يتكلم بصوت بيانه لمن الله راسه سلاله موسى عليه السلام فلما اتاها نودي يا موسى الى بمطات ጊዜ አንተ ሙሳ ሆይ ተብሎ ተጠራ። ኒዳ ምንድነው? እስቲ በአረብኛ ቋንቋ ኒዳ بغير الصوت ይሆናል ያለህ ማን ነው? እንደሰማችሁት الله سبحانه وتعالى በፊደል እንዲሁም ደግሞ በድምጽ ይናገራል ብሎ ነው የሚያምነው። ይሄ ሙሸቢህ ሙጀስም የሆነ ሰው ማለት ነው። እና ደግሞ በጭራሽ አላህን በእንደዚህ አይነት ነገር አንገልጽም።
አላህ ይናገራል ነገር ግን እሱ ንግግር ፍጥረት የፍጥረታት ንግግር ስለማይመስል ማለት ነው። እና እዚ ላይ በጣም የሚያስቀው ነገር መረጃ ብሎ ያመጣው ነገር ነው። እንደው አንድ እንኳን አእምሮ ጤነኛ የሆነ ሰው ይሄንን ጭራሽ እንደ መረጃ አድርጎ ጭራሽ የሚጠቅስ ሰው ያለ አይመስለኝም። በጣም የሚያስቅ ነው። ምክንያቱም ስለ አንድ ስለ ቁርአን መቅራት ያለው ትሩፋት የሚገልጽ ሐዲስን አዑዙ ቢላህ እሱ ምን ብሎ ሲያመጣ አላህ በሐርፍ እንደሚናገር ብሎ ሲያመጣ በጣም የሚገርም ነው ይመስለኛል። በዓለም ላይ ለራሱ እንደዚህ አይነት ይሄን እንደመረጃ አድርጎ ሲያመጣ ይሄ የመጀመሪያው በዓለም ላይ የመጀመሪያው ሰው ይመስለኛል። ከዚህ በፊት ሌላ ሰው ሲል አልሰማውምና ማለት ነው ከዋቢዎች። እና ምን አለ ከቁርአን አንድ حرف ያነበበ ሰው በአስር ጥፍ አጅር ያገኛል ተብሏል። ስለዚህ አለ አዑዙ ቢላህ። ስለዚህ حرف ደግሞ እዛ ቁርአን ላይ ያለው حرف አዑዙ ቢላህ ምን አለ እንደዚህ አለ አላህ ነው የተናገረው በحرف ያለ። ተመልከቱ ቅድም ልዩነታችንን ለመግለጽ እንደመከርኩት እኛ ምናምነው እነዚህ በአረበኛ ተጽፎ የምናያቸው እዚህ በአረበኛ ቋንቋ ወደ ነብዩ መሐመድ አለይሂ ሰላቱ ወሰለም የወረደው ቁርአን ያንን አዘልይና በድይ የሆነውን መጀመሪያ መጨረሻ ያለውን ያለ حرف ያለ ፊደላት ያለ ድምጽ የሆነውን ያለ ቋንቋ የሆነውን ያላህ ንግግር የሚያመላክቱ ናቸው ነው የምንለው ነው። እነሱ ደግሞ ምንድነው ብለው የሚያምጡ የለም አላህ Subhanahu Wa Ta'ala በحرف በፊደል ተናገረ በአረበኛ ቋንቋ ተናገረ ብለው ነው አዑዙ ቢላህ የሚያምጡ። ይሄንን በደንብ አርጋችሁ ተረዱት። ከዚህ በላይ ሙሸቢህነት ከዚህ በላይ ሙጀስሚነት ከየት ነው የሚመጣው? እነሱ ዞ አሁን እዚህ ላይ ምን ረስቷል ليس كمثله شيء የሚለው በጭራሽ የለም። ምክንያቱም ተሽቢህ ውስጥ ጠልቆ ስለገባ ይሄን ረስቶታል። ከዛ መልሶ እንዴ አንተ ፍጥሯን እንዴት ታመሳስላል ስትሉ ምን ይላችኋል? አይ እኛም በማይመስል መልኩ አዑዙ ቢላህ በፊደል ይያለ በአረበኛ ቋንቋ አላህን እንደሚናገር የገለጸ እንደገና እኛን አይመስልም ብሎ ማለት ለመሸወድ መሞከር ምን አይነት ቂልነት ነው? ይሄ ቂል የሆነ ሰው ነው እንጂ በዚህ ቂል ሰው የሚሞኘው አእምሮ ጤነኛ የሆነ ሰው በዚህ አይሞኝም። ሌላው ወደ በኋላ ላይ እንመጣለን እሱ በሱ ቤት አሁን ምን እንደሚያስይዘው በዚህ ንግግሩ ማለት ነው። ሌላኛው በቁርአን ላይ ምን ብሎ ማለት ነው አላህ እንደዚህ በድምጽ ይናገራል ብሎ እንደ መረጃ የተጠቀሰው ምንድነው ሱብሃንአላህ ምን የሚለውን አንቀጽ ነው ፈለማ አታሃኑ ዲያ ሙሳ እኔ ቁርአን አንቀጽና ተጠቀሰና ምን አለ አያ መጣራት የሚባለው ነገር ሙናዳ የሚባለው ነገር በድምጽ እኮ ነው አለ። ተመልከቱ አንድ ዓሊም እንኳን ያላለውን ማለት አንድ ዓሊም አንድ ሙፈሲር ብናይ ማለት ነው በቁርአን ሙፈሲሮች ብንይ አንድ ሙፈሲር አላህ Subhanahu Wa Ta'ala በድምጽ ነብዩላህ ሙሳን ጠራቸው ብሎ ያለ የለም በጭራሽ ማለት ነው። እነ ቁርጡቢ እንደውም ይሄን ሲያብራሩ አላህ Subhanahu Wa Ta'ala ያላህ ንግግር ከፊደላትም ሆነ ከድምጽ የጠራ ነው ይላሉ። ይሄን ተፍሲር ሲያስቀምጡ ማለት ነው። ተመልከቱ እሱ ምን አለ መጣራት የሚባለው ነገር እስኪ ምንድነው እንዴት ነው ያለ ድምጽ የሚሆነው አለ። ያ ማለት ይሄ ሰውዬ እየፈረደ ያለው እኛን ፍጥረታት አይቶ ከዛ የኛን ፍጥረታት ነገር አይቶ ከዛ ወደ خالق ያስጠጋ ነው ማለት ነው። አያችሁ ይሄ ምን አይነት ቂያስ እንደሆነ በጣም አስቀያሚ የሆነ ቂያስ ነው ይሄ። እኛ ፍጥረታትን ያይና ከዛ ለፈጣሪ ቂያስ ያደርጋል ፈጣሪን በዛ ነገር ይገልጻል። እኛ ምን ስንጠራ ወይም ደግሞ እኛ ተጣራ ሲባል በመንደነው በድምጽ ነው በحرف በፊደላት ነው እኛ ለምሳሌ ከዛ ምን አረጋ አየ። ስለዚህ እኛ በዛ ስለሆነ አላህ Subhanahu Wa Ta'ala ይሄ ነገር ከተጠጋው ደሱ ሙናዳ የሚባለው ነገር ምን አለ በድምጽ ነው በፊደል ነው ብሎ አስጠጋ። አዑዙ ቢላህ ምን አይነት አስቀያሚ ቂያስ ነው ምን አይነት አስቀያሚ ማለት ነው አካሄድ ነው ይሄ በጭራሽ ማንም ሙስሊም ያለው አይደለም። ሙስሊሞች በጭራሽ አላህን በፍጥረታት ባህሪ አይገልጹምና ማለት ነው። አላህ Subhanahu Wa Ta'ala በፊደል ይናገራል ብሎ ገልጿል። ይህ ሰውዬ ይህን የሚናገረው ቁርአንን ወይም ሐዲስን እንደምታዩት ትክክለኛ መረጃ አግኝቶ አይደለም ይልቅንስ በራሱ ሐሳብ በራሱ እንትን ተፈላስፎ ነው የሚያመጣው ራሳቸውን ነገር ግን ወደ ምን ያስጠጋል ወደ ሰለፍ ያስጠጋል ነው። ከሰለፍ ምሁሮች ለምሳሌ
እና ኢማሙ አቡ ሐኒፋ ካየናቸው እነዚህ ሰለፍ ምሁሮች የመዝሐብ ባልተቢዎች ሙጅተሂዶች እነዚህ ታላቅ ምሁር ምንድነው ያሉት የሚለውን ስናይ ግን በዚህ ተቃራኒ ነው ማለትም በወሃቢዎች ተቃራኒ ነው ምን ይላል ኢማሙ አቡ ሐኒፋ فالله تعالى يتكلم لا ككلامنا الله سبحانه وتعالى يناجر نجر جن ينيا نجر جاي مسلم قال عندنا يعلم نجس نجر تملكت من قالوا نحن لا نتكلم ان ينناجر لنا بالالات والحروف ان يمن نناجروا بمصاريوچنا بمن دنوالو بفيدلات نوال مصاريا سيلو لمثال عف الله ملاس الله ከንፈሮቻችን አለ ጉሮሮ እነዚህን ተጠቅመን ነው እንግዲህ እነዚህ ይሄ በቋንቋ እንደዚህ በፊደላት ምንናገረው ለምሳሌ ሁለት ከንፈራችን ሲጋጭ ፊደላት ይወጣሉ ባ የምትለው ለምሳሌ ልክ በእንደዚህ ተጠቅመን ነው ምንናገረው አሉ በመሳሪያ ፊደላት ተጠቅመን ነው ምንናገረው አሉ ከዛ ምን አሉ والله يتكلم بلا حرف ولا آله ምን አሉ الله جن يناجران يا لا حرف يا لا فيدلنا يا لا مساريا تملكت امام ابو حنيفه الله سبحانه وتعالى فطرتات كما مثل يطرروا وهب يسجن بذي تقارن هنا الله فطرتات جاء مسلسلن سلازينيا هون لمثال هين وهبي مجسم يونا ابو حيدر نو منكتله ويس امام ابو حنيفه امام ابو حنيفه اكيد من ميال من مترتر معنى ان ይህ ሰውዬ ማለት ነው ምንም መረጃ ሳያደርግ ማለት የራሱን ፍልስፍና በመከተል ነው ይሄን የሚናገረው እና እዚህ ላይ የምንረዳው ከዚህ ሙጀሲም ንግግር ምንድነው የሚያስይዘው ነገር አለ ማለትም አንደኛው ነገር ምን ያስይዘዋል አላህ ምን እንዳለ ነው አላህ ፊደላትን ሳይፈጥር በፊት አይናገርም የሚለውን ያስይዛል ወይም ደግሞ አይ ካለ ወይም ያለ ፊደል ነበር የሚናገረው ከዛ ፊደላትን ከፈጠረ በኋላ በፊደል ተናገረ የሚለውን ያስይዛል እሱ ንግግር ማለት ነው እንደዚህ ካለ አላህ ፊደላትን ሳይፈጥር በፊት አይናገርም ነበር ካለ ለአላህ ዋጅብ የሚሆን ከመሆኑ ለባሪያቶች መከከል አንድ የሆነውን የንግግር ባህሪ እየካደ ነው ይህ ደግሞ ኩፍር ነው ግልጽ የሆነ ማለት ነው አይ ብሎ ደግሞ እንደዚህ ካለ ያለ ፊደል ነበር የሚናገረው ከዛ ፊደላትን ከፈጠረ በኋላ በፊደል ተናገረ ካለ ደግሞ ይህም አላህ Subhanahu Wa Ta'ala በአዲስ ባህሪ እየገለጸ ነው ይህም ኢማሙ አቡ ሐኒፋ እንዳሉት አላህም በአዲስ ባህሪ የሚገልጽ ካፊር ነው እንዳሉት ይህም ግልጽ ኩፍር ነው ማለት ነው ስለዚህ በሱ ቤታውን ሁለቱም እምነቶቹ ወይም ሁለቱም በዚህ ንግግሩ የሚያስይዙት ሁለቱም ነገሮች የተሳሳቱና ወደ ጥፋት የሚያስገዱት እንጂ እሱን ነጃ የሚያወጡት አይደሉም ማለት ነው ስለዚህ ይህ አላህ Subhanahu Wa Ta'ala በፊደላት እንዲሁም በድምጽ በቋንቋ መግለጹ ቁርአንንም ሆነ ሐዲስን የሚገጭ እምነት ነው እንዲሁም ሙስሊሞች ከሰደፍ ይዘው እስከዚህ ድረስ ማለት ነው የተስማሙበት ምንድነው አላህ Subhanahu Wa Ta'ala እንደሚናገር በንግግር ባህር እንደሚገለጽ ነገር ግን አላህ Subhanahu Wa Ta'ala ንግግሩ በጭራሽ የፍጥረታት ንግግር አይመስልም ያለ ፊደል ያለ ቋንቋ እንዲሁም ያለ ድምጽ እንደሚናገር ነው አላህ Subhanahu Wa Ta'ala ባወቅ ነው የምንሰራ ያድርገን ኢንሻአላህ በክፍል 2 ላይ ከሌሎች ጋር ማለትም ከመተሻቢህ አንቀጾች ጋር አያይዞ ተናገራችኋለሁ ለነሱ ኢንሻአላህ መልስ እናዘጋጃለን ለዛሬ በዚህ ላይ እናበቃለን ወሰላሙ አለይኩም ወራህመቱላህ